ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ያብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይሁን ዛሬም እንግዲህ በጣም በሚያማምሩ የሀበሻ ቀሚስ ሆኖ ግን ቬሎ ናቸው እነዚህ። የሀበሻ ቀሚስም አለ ደግሞ ሽፎን ቀሚሶችም አሉ። ዛሬ በጣም የሚያማምሩ ቆንጆ ቆንጆ የሆኑ የሀበሻ ቀሚሶችና ሽፎን እንደዛው ደግሞ ቬሎ መከራየት ለምትፈልጉ የሀበሻ ቀሚስ ቬሎን ነው ይዤ ከች ያልኩት ማለት ነው። እንዴት ናችሁ ግን? ሁሉም ሰላም ነው አይደል? እሁድ እንዴት አለፈ? ዛሬ ሰኞ ነው እኔ ጋር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን ነው። እነዚህ ሽፎኖች በጣም ቆንጆ የሚባሉ አሁን ላይ በተለይ እኔ አሁን እጀ ሙሉ ሽፎን አልወድም። እውነት ለመናገር እጀ ሙሉ ሲሆን ይደብረኛል፣ ወይ እጀ ሙሉ ሆኖ የሆነ በፋሽን የሚሰራ አለ፣ እሱ ሽፎን ከሆነ ደስ ይለኛል። እጀ ሙሉ ሽፎን ሲሆን ትንሽ ውበቱን ያሳጠዋል እና ጨርቁ ያምራል። ግን እጀ ሙሉ ሽፎን የምትወዱ ሰዎች ካላችሁ ጥሩ ነው። ግን እኔ እጀ ሙሉ ሽፎኖች አልወድም። ሀበሻ ቀሚስም አሁን እንደዚህ አሁን ይሄኛው ቀሚስ አሁን ገና ፋሽን ነው፣ ብዙ ያልተለበሰ ነው። እች ልጅ የራሷ ሱቅ አላትና ኢንስታግራሟ ላይ የገባችሁ እሷ ጋር ኮንታክት አድርጋችሁ ከእሷ ጋር መገናኘትና መግዛት ትችላላችሁ። በጣም ቆንጆ ቆንጆ የሀበሻ ቀሚሶች ትይዛለች። ግን ያው ውድ ናት ማለት ነው። ውድ ቤተሰቦች፣ አሁን ላይ ሽፎን ሲሸጥ ከነ ነጠላው ነው የሚሸጠው። እስከነ ነጠላው ወደ 4000 ብር እስከ 3500 ብር ታገኛላችሁ። ቆንጆ የተባለ የሀበሻ ቀሚስ ማለት ነው። በጣም ደግሞ ዋው የሚባል የሀበሻ እንትን የሽፎን ቀሚስ ደግሞ ወደ መርካቶ ከሄዳችሁ በጣም ቆንጆ የተባለ ጥሩ አለ የተባለ ቤት ከገባችሁ መርካቶ 5600 እስከ 7000 ጥሪ ይጠሩላችኋል። እስከ 8000 አሉ፣ ግን በጣም የሚያማምሩ ናቸው። በጣም የሚያማምሩ ያኔ ብዙ ሰው ላይ ተለብሶ የማይታዩ የሽፎን ቀሚሶች ናቸው። እኔ ልብስ የምወደው ብዙ ሰው የለበሰው ነገር ደስ አይለኝ፣ እውነት ለመናገር የሆነ እዛ ጋም ስትሄዱ የኔ አይነት ለበሰች፣ እዛ ጋም ስትሄዱ የኔ አይነት ለበሰች። ያ ፋሽን ቢሆንም ግን እኔ አልወድም፣ እውነቴ ነው የምላችሁ። የሆነ ከፋሽን ወቅቱን እንደዚህ አንዳንዴ የሆነ ልብስ የሆነ ብቻ ሰውን ሁሉ አናውጦ የሚመጣ ልብስ አለ እና እኔ የዛ ሰው ወይም ደግሞ የዛ ልብስ ተከታይ አይደለሁኝም። ፋሽንም ይሁን ጥሩ ልብስ ይሁን እኔ ጥሩ አሰፋፉ ያማረኝ ጨርቁ ዋው የሚባል ጨርቅ ይሁን እንጂ ፋሽን ሆነ አልሆነ ግድ አይሰጠኝም። አንዳንድ ሰው ፋሽን ነክሌ የለበሰውን እዛ ጋር ተለብሶ ያየ ነው እዚህ ጋርም ተለብሶ ይታያል። ይሄ ነገር አልወደውም እኔ በበኩሌ። እኔ እንምላችሁ እናንተ ያው ፍላጎት አላችሁ ሁላችሁም እና ልብስ ስንገዛ እንደ አንዱን ስለለበሰው ሳይሆን ጨርቁን አይተን ብንገዛ ጥሩ ነው ያስባለሁኝ። እነዚህ የሀበሻ ቀሚሶችም ደግሞ ይሄ አሁን ይሄ ራሱ 17000 ብር ነው። 17000 የሚሸጥ የሀበሻ ቀሚስ ነው። እነዚህ ደግሞ 30000 ታገኙታላችሁ። እነዚህ ጥንዶች 15000 ለሁለቱም 30000 ይገኛል። አሰፍተን እናውቃለን እኛም ማለት ነው። እና ወደ ቤተሰቦቼ፣ ይሄ ደግሞ የሙሽራ ቬሎ ነው ማለት ነው። በጣም ነው ቆንጆ ነው ቬሎ። በነገራችን ላይ ኢትዮጵያ ውስጥ በጣም ቆንጆ ቆንጆ ቬሎዎች አሉ። በሀበሻ ቀሚስን ብትፈልጉ ኖርማን ደግሞ ቬሎ ቀሚስን ብትፈልጉ በጣም የሚያማምሩ የቬሎ ቀሚሶች አሉ። ዞር ዞር ብላችሁ ስታዩ ዋው የሚባሉ እንትኖች አሉ። አንዳንድ ሙሽሮች እኔ በፊት አርቲስቶች እንደም ከውጭ የሚያስመጡ ምናምን ምናምን ይመስለኝ ነበረ፣ ግን አይደለም። በጣም የሚያማምር ቬሎ አለ፣ ግን ውድ ነው ያው ትንሽ ይወደድባቸዋል። እሱ ማለት ስንት ነው? ለምሳሌ 30000 ብር መከራየት ማለት ከባድ ነው፣ ለሌለው ሰው ከባድ ነው። ግን እስከ 8000 ብርም አለ ቬሎ ኪራይ ማለት ነው። በዚህ አጋጣሚ ልንገራችሁ፣ ቬሎ መከራየት ስትፈልጉ 8000 ብር አለ፣ 15000 ብር አለ፣ 30000 ብር አለ። እናንተ አቅማችሁ የቱ ጋር ነው? አይታችሁ መግዛት ነው። በእርግጥ 30000 የሚባለው በጣም የሚያምር ነው። ይህን የሽፎን ቀሚስ ደግሞ ማግኘት ከፈልጋችሁ መርካቶ። እነዚህ ሽፎኖች በጣም ብዙ ቦታ የሚገኙ አንዳንድ ሽፎን ቀሚሶች የሆነ አንዳንድ አርቲስቶች ለብሶት ዋው እንዴት ነው የሚያምረው ምናምን ብላችሁ ከሆነ ወደ መርካቶ ስትሄዱ አሉ እንዳለ ማለት ነው። አርቲስቶች የሚዘንጡባቸው የሀበሻ ቀሚሶች፣ የሀበሻ ቀሚስ፣ የሽፎን የምትፈልጉት ነገር ሁሉ መርካቶ ከሄዳችኋል። መርካቶ ውስጥ የሌለ ነገር የለም። በፊት ሽሮ ሜዳ ነው አይደል? አሁን ሀበሻ ቀሚስ ብትሉ እንደዚህ የሽፎን ቀሚሶች ብትሉ መርካቶ ውስጥ ይሸጣል፣ እንደ ጉድ ይሸጣል። በጣም አሪፍ ነው እና መርካቶ መጠየቅ ትችላላችሁ። በጣም ቆንጆ ቆንጆ የሀበሻ ቀሚሶች አሉ። በጣም ቆንጆ ቆንጆ የሽፎን ቀሚሶች
አሉ። ኢትዮጵያ ውስጥ ልብስ አለ፣ በእውነት ልብስ በጣም አለ እና ሰውም ይለብሳል ልብስም አለ። ለምሳሌ አንድ የራት ልብስ ልክራይ እንኳን ብትሉ አለ፣ የሆነ ፕሮግራም ኖሮባችሁ ማለት ነው። አሁን ደግሞ ይሄ ቤቢ ሻወር በጣም ቆንጆ ቆንጆ ቀሚሶች፣ በፊት እኮ ኢትዮጵያ ውስጥ የሚያማምር ቀሚስ ያለ አይመስለንም ነበር አይደል? አሁን ቤቢ ሻወር ሲወስዱ ደግሞ ይሄ መስካቸው ቀን የሚለብሷቸው ምናምን በጣም ቆንጆዎች፣ በጣም የሚያማምሩ አልባሳት በአሁን ሰዓት ላይ ኢትዮጵያ ውስጥ ይሸጣል ማለት ነው። ኢትዮጵያ መግዛት ትችላላችሁ። ኢትዮጵያ ውስጥ ያላችሁ ልጆች ኢትዮጵያ መግዛት ትችላላችሁ። እዚህ ሀገር እንደውም ይወደዳል። ለምሳሌ ኢትዮጵያ አንድ ሀበሻ ቀሚስ ልግዛ ብትሉ እስከ 15,000 ብር ታገኛላችሁ። እዚህ ደግሞ ልግዛ ብትሉ እስከ 30,000 የሚወጣበት አለ። ለምን? አንደኛ ነገር እዚህ ሀገር ያመጡበት ምናምን፣ ሁለተኛ ነገር ደግሞ በዶላር ስለሆነ ዶላሩን ወደ በኢትዮጵያ ስትመቱት ኦቨር ነው የሚሆነው። በተለይ በባንክ ከሆነ ምናልባት ሊቀንስ ይችላል፣ ግን በብላክ ካሰባችሁት በጣም ነው ጭንቅላታችሁን እንትን የሚነካችሁ እና ለምሳሌ 200 ዶላር በብላክ ወይም ደግሞ በባንክ እንኳን ቢሆን 200 ዶላር ማለት 10,000 ብር ነው በባንክ ማለት ነው። እንደዛ ስትመቱት ትንሽ ያዞራችኋል። ኢትዮጵያ ደግሞ 4,000 5,000 አለ ደረጃ አላቸው። እናንተ አቅማችሁን አይታችሁ መግዛት ነው እንጂ ሌላ ምንም እንትን የለውም። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት እነዚህ የሀበሻ ቀሚሶች ናቸው። ከእነዚህ የሀበሻ ቀሚሶች የተመቻችሁን ማዘዝ መግዛት ትችላላችሁ። አድራሻ ወደፊት በደንብ አስቀምጥላችኋለሁኝ። ለአሁኑ ግን የምትፈልጉት ነገር ሁሉ መርካቶ ውስጥ ብትሄዱ መርካቶ ውስጥ የምትፈልጉት ነገር ታገኛላችሁ። የምትፈልጉት ለምሳሌ ቤት ውስጥ የሆነ የድሮ እቃ ኑሯችሁ እንኳን ያንን እቃ የተለያየ ሱፐር ማርኬት ወይም ደግሞ የተለያየ ሱቅ ማግኘት ካልቻላችሁ እናንተ ቀጥ ብላችሁ የት ሂዱ? መርካቶ ምናለሽን ተራ ሂዱ። ምናለሽ ተራ ማለት አሮጌ የምትፈልጉት ነገር ሁሉ የምታገኙበት። አንዳንዴ ጫማ ከሚገርማችሁ ነገር ጫማ መርካቶ ውስጥ ማለት ነው የውጭ ጫማዎች ይገባሉ አይደል? እዛ ሄዳችሁ የተረገጠ ጫማ የሆነ ግን ያው የተረገጠ ጫማ ብዙም ለሰው አይመከር፣ ምናልባት አንድ ሰው እግሩ ችግር ሊኖርበት ይችላል። መርካቶ ሄዳችሁ ግን አምጥታችሁ አጥቦት የሚሸጡት ይሄ ምንድን ነው የሚባለው ጫማ እኮ ቆዳ ነው ታውቃላችሁ አይደል? በጣም ቆንጆ ቆንጆ ጫማዎች፣ የሚያማምሩ ጫማዎች አሉ። አሰማምሯቸው ደግሞ በውድ ዋጋ ይሸጧቸዋል። እነሱ ግን ሲያመጡት መርካቶ ላይ በርካሽ ነው። ቀናቶች አሉት፣ ማክሰኞ ቀንና ሐሙስ መሰለኝ መርካቶ እነዚህ ጫማዎች ማግኘት የምትችሉት እና የምትፈልጉትን ነገር ሁሉ መርካቶ ታገኛላችሁ። ይቅርታ። ለዚህ ቻናል ግን አዲስ ከሆናችሁ ሼር፣ ላይክ፣ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እየጠየቅኩኝ በሌላ ቪዲዮ እንገናኝ። በያላችሁበት መልካም ነገር ሁሉ ይጠማችሁ። ኢትዮጵያ ሀገራችንን ሰላም ያድርግልን፣ ህዝቧን ይጠብቅልን። የኢትዮጵያ ሰላም ናፍቆናል እና ሰላሟ ያምጣልን። አመሰግናለሁኝ። ቻው።